አዲስ አበባ በኦሮሚያ ክልል እንደጥራይ ትገኛለች ይላል እንጂ የኦሮሚያ ነች አይደል? ስለዚህ እነሱ በሚከተሉ ድንገንግስ እንኳን ያልተጻፈ ነገር ነው መደረግ አለበት የሚባለው። ስለዚህ አዲስ አበባ የኦሮሚያ ነች አይደል? የአማራ ነች አይደል? የትግራይ ነች አይደል? ስለዚህ የሚታረስ ነገር ነው። እራሳችሁ ባወጡት ነገር ላይ እንኳን የሚታረስ ነገር ነው። ስለዚህ ምንድነው ያልሆነ ነገር እንደሆነ መቀበልም አግባብ አይደለም። ድንገንግስ መሻሻልም መለወጥም ያለበት ጉዳይ ነው። እንደዚህ አይነት ነገሮችንም መቀበል ይለበት። እኛና እነሱ የሚባል ነገር አለ። በተለይ እነዚህ የሴራ ፖለቲካን የተቀሩ ሰዎች ጠላት ካልፈጠሩ መኖር አይችልም። ስለዚህ እያጋጩ የአዲስ አበባ ከተማ ነዋሪንና የኦሮሚያ ክልል ህዝብ ለማጋጨት የሚያደርጉት ነገር አለ እና እዚህ ሴራ ውስጥ መግባትም አያስፈልግም። ሰዎች ኮንዶሚኒየም በልታ የደረሳቸውን ሰዎች በዱላ መቀማት አለበት ብለው ሲመጡ ይህ አግባብ አይደለም። ምክንያቱም በዱላ በዱላ መመለስ ይቻላል፣ ግን ይሄ ለማናችንም የሚጠቅመን ነገር አይደለም። የሚደረጉ ነገሮችን በሰላማዊ መንገድ ህግን በተከተለ መንገድ ከከተማ ነዋሪ ማድረግ ይጠበቃል ብዬ አስባለሁ። አመሰግናለሁ። አዲስ አበባን በተመለከተ ሶስት ቀኖች በጣም ደስ ብሎኛል። አንደኛው 97 ሚያዝያ 30 ነበረ፣ ደስ የሚል ስሜት ነበር። ሁለተኛው ግንቦት 7 ምርጫ የተመረጠ ቀን ነው። ህዝብ ይመጥነኛል ያለውን ፓርቲ ወጥቶ አደባባይ ላይ በትክክል መርጦ አሸንፎ ያው የተደረገውን ነገር የምናውቀው ሀቅ ነው። ከዛ በኋላ ዛሬ እዚህ ጋር ማየው ስሜት በጣም ደስ ይላል። እዚህም ከዚህም ውጭ ያለው ነገር በጣም ደስ የሚል ነገር ነው። እንደዚህ መሰል ነገሮች ህዝብ ለመብቱ ጠንክሮ መውጣት እንዳለበት የሚያሳይ ነው። በዚህ አጋጣሚ ስለተገናኘ ደስ ብሎኛል። ያው ያገናኘን አዲስ አበባን በተመለከተ ነው። የአዲስ አበባም ደግሞ ከሀገራዊ ጉዳይ ጋር የሚገናኝ ነገርም እስኪ አምስት ነጥቦችን ለማቅረብ ሞክራለሁ። አንደኛ ያው የምርጫ ጉዳይ ነው። እስካሁን ኢትዮጵያ የመጣችበት ሂደት አገዛዝ ውስጥ ያለችው የኢትዮጵያ ህዝብ በምርጫ ካርዱ የመረጠው መንግስት እስካሁን ድረስ መስርቶ አያውቅም። በየጊዜ ይፈራረቃሉ እንጂ የኢትዮጵያ ህዝብ በምርጫ ካርዱ መርጦ የሾመው አንድም መንግስት የለም። አለ የሚል ካለ ብዙ መከራከር ይቻላል። ይሄ በሀገር ደረጃ ነው። ወደ አዲስ አበባ ጉዳይ ስንመጣም ደግሞ 97 ላይ ምርጫ ተደርጎ ቅንጅት አሸንፎ አዲስ አበባ ማስተዳደር ይችል ነበር። ግን ያው የተደረገውን ነገር በግልጽ እናውቃለን። የአዲስ አበባ ህዝብ የመረጠው ከንቲባ ማስተዳደር አልቻለም። ስለዚህ ከዛ በኋላ ያለው ነገር እንዳለ እየተደረገ ያለው ኢህአዴግ የሚሾማቸው ከንቲባዎች ናቸው አዲስ አበባ ላይ ተፈራርቀው እየገዙ ያሉት። ምክንያቱም ህወሓት በሚያመቸው መንገድ ከዚህ ቀደም የነበረውን ነገር አፈራርቆ የአዲስ አበባ ህዝብ እንዲጎዳ ብዙ ነገር አደረገ። አሁን የሚያለው ነገር ያንን ነገር ነው የሚያሳየው እንጂ የእኛ የምንለው ከንቲባ መርጠናል እና አንዳንዴ ብዙ ጊዜ ማህበራዊ ሚዲያ ላይ ይመለከታል እና ያልመረጡትን ሰው ከንቲባ የሚለው ሲገልጹ ያለ ይሄ ስህተት ነው። ምክንያቱም ያልመረጥ ነው ወይ ደግሞ እንዲመረጥ ያደረገው ነገር ከንቲባ የሚመጠናል ስህተት ነው እና ስልጣን የሚያዘው በምርጫ ነው። ከአገዛዝ ወደ ዲሞክራሲ እንድንመጣ ትልቁ መንገድም የምርጫ ነው። ሁሉ ነገር ግን በዛብቻ ይከሆናል ማለት አይደለም። ስለዚህ ቀጣይ ለሚመጣው ምርጫ 97 ላይ ህዝብ በነቂስ ወጥቶ ያደርገው እናውቃለን። ከዛ በኋላ በፖለቲካ ጉዳይ ላይ ያ ስሜት ህዝብ ውስጥ መቀዛቀስ ፈጥሯል። ከዛ ይህን ስሜት ድጋሚ ማምጣት ያስፈልጋል። ምክንያቱም ወደ ምርጫ የምንገባው ህዝብ ድጋፍ ሲሰጥ ነው። ለምርጫ የሚቀርቡ ተወዳዳሪ ፓርቲዎችን ይወክለኛል የሚለው ፈቅዶ ሲመርጥ ነው ካገዛዝ ወደ ዲሞክራሲ የሚመጣው። ስለዚህ ለቀጣይ ምርጫ ህዝቡ መዘጋጀት አለበት። ቅድም ሁሉም እንዳሉት እንደ አዲስ ስሜትን ከፍ ማድረግ ያስፈልጋል፣ መንቃት ያስፈልጋል። ብዙ ጊዜ ሲበዘበዝ የነበረ ከተማ ነው እና መንቃት የግድ ነው። በሀገር ጉዳይም በከተማ ጉዳይ ዝም ብሎ መሽኮርመ አያስፈልግም። ፍጥጥ ብሎ የመጡ ሰዎች ናቸው እንደፈለገ እያደረጉ ያሉት። ስለዚህ ይህንም እድል መስጠት አያስፈልግም እና ወደ ምርጫ ሲገባ የኢትዮጵያ ህዝብ በምርጫ ጋር የሚመርጠው መንግስትም ይኖረናል፣ አዲስ አበባ ከተማ መስተዳደርም ይኖራታል፣ ከንቲባም ይኖረናል ማለት ነው። ከዛ በመለስ የምናወራው ነገር ውሸት ነው። ያልመረጡ ነው ከንቲባ ነው ከንቲባ እያለ እያወራ ያለ ነው። ከኛ ጉዳይ ያው ውዝግብም እያስነሳ የመጣው ጉዳይ ምንድን ነው? አዲስ አበባ ኦሮሚያ ክልል ከአዲስ አበባ ልዩ ጥቅም የምታገኝበት ነገር ህገ መንግስቱ ላይ የተቀመጠው ሀቅ ነው። ይህም በህገ መንግስቱ አንቀጽ 49 ንዑስ አንቀጽ 5 ላይ ሰፍሯል። እንዲህ ላመብላችሁ፣ የኦሮሚያ ክልል የአገልግሎት አቅርቦት ወይም የተፈጥሮ ሀብት አጠቃቀምና የመሳሰሉትን ጉዳዮች በተመለከተ እንዲሁም አዲስ አበባ በኦሮሚያ ክልል መሀል የምትገኝ በመሆኗ የሉ የሚነሱ ሁለቱን የሚያስተሳስሩ አስተዳደራዊ ጉዳዮችን በተመለከተ ያለ ልዩ ጥቅምን ይጠበቅበታል፣ ዝርዝሩ በህግ ይወሰናል በማለት ክፍት አድርጎ ነው ያስቀመጠው። ይሄ እነ መለስ ሁለት
ኦሮሚያ ክልልና አዲስ አበባ ከተማ እንዲገጭ አረጉትም አንቀጻ ምክንያቱም እዛ ጋር ራሱ ዘርዝሮ ያስቀመጡትም ነገርም አለ። ከዛ በኋላ ችግሮች ሲመጡ በ2009 ላይ ይሄ ወደ ህግ የሚተገበርበት ነገር አመጡና እዛ ጋር ያለው የኦሮሚያ ክልል በአዲስ አበባ ከተማ ያለው ልዩ ጥቅም በህገ መንግስቱ እንዲሰፍር ያደረጉት የኦሮሞን ጨምሮ መላው የሀገራችን ህዝቦች ናቸው። የመረጡት የፌዴራላዊ ዲሞክራሲ ስርዓት የፌዴራል መንግስትና የክልሎች መንግስት እንዲሆን የሚደነግ በመሆኑ የፌዴራል መንግስት መቀመጫ የሆነች ከተማ መመረጥ ስለነበረበትም የኦሮሚያ ህዝብም ሆነ መላው የሀገራችን ህዝብ በኦሮሚያ ክልል እምብርት ላይ ያለችውን አዲስ አበባ ከተማ የፌዴራሉ መንግስት መቀመጫ አድርጎ መርጠዋል። ይህም በህገ መንግስቱ እንዲሰፍር ተደርጓል ይላል። ህዝብ መርጠዋል። ህገ መንግስቱ ሲሰርቅ ህዝብን ያወጣው ህወሓት ኢህአዴግ ለእሱ በሚያመቸው መንገድ ያወጣው ህገ መንግስት ነው። ስለዚህ ከህገ መንግስቱ ጋር ራሱ የሚጻረር ነገር ነው። አንድ ህገ መንግስቱ ኢትዮጵያ ህዝብ አላወጣው፣ ህወሓት ኢህአዴግ በራሱ መክሮ ነው ያወጣው። ይህም አንድ ሰት ነው። ህገ መንግስቱ መቀየር መሻሻል የሚያለበት ጉዳይ ነው። ከዛ በኋላ የወጣው ህግ ራሱ አዲስ አበባ በኦሮሚያ ክልል እምብርት ላይ ትገኛለች ይችላል እንጂ የኦሮሚያ ነች አይደል? ስለዚህ እነሱ በሚከተሉ ህገ መንግስት እንኳን ያልተጻፈ ነገር ነው መደረግ አለበት የሚባለው። ስለዚህ አዲስ አበባ የኦሮሚያ ነች፣ የአማራ ነች፣ የትግራይ ነች። ስለዚህ የሚጣረስ ነገር ነው። እራሳቸው ባወጡት ነገር ላይ እንኳን የሚጣረስ ነገር ነው። ስለዚህ ምንድነው ያልሆነ ነገር እንደሆነ መቀበልም አግባብ አይደለም። ህገ መንግስቱ መሻሻልም መለወጥም ያለበት ጉዳይ ነው። እንደዚህ አይነት ነገሮችንም መቀበል ነበር። ሁለት ኦሮሚያ ክልል ምንድነው ከአዲስ አበባ ልዩ ጥቅም የተባለው ከአገልግሎት አቅርቦት ልዩ ጥቅም ማግኘት አለባት ይላል። ቆሻሻ መድፊያ ለምሳሌ ከለገዳሪና ከገፈርሳ የሚመጣ ውሃ አለ። እነዚህ ናት የሚደረገው። እሺ ኦሮሚያ በኦሮሚያ በአዲስ አበባ ዙሪያ ያሉ የኦሮሚያ ክልሎች ይህንን ጥቅም ያገኙ ተባለ። በአዲስ አበባ ዙሪያ ያሉ የኦሮሚያ ከተሞች በቀን በቀን አገልግሎት ከአዲስ አበባ እያገኙ አለን። ስለዚህ የኦሮሚያ ክልል ከአዲስ አበባ ማለት አዲስ አበባ ከኦሮሚያ ክልል ልዩ ጥቅም ማግኘት አለባት ይገጫል። ከኦሮሚያ ከአዲስ አበባ ልዩ ጥቅም ታገኝ ከተባለ በቀን በቀን በአዲስ አበባ ዙሪያ ያሉ የኦሮሚያ ክልሎች ከተማ ውስጥ ገብተው ትምህርት ተምረው ይወጣሉ፣ የንግድ አድርገው ይወጣሉ። ይሄ ራሱ ጥቅም ነው። ስለዚህ ከዚህ ጥቅም አኳያ ይሄንን ስንተረት ነው ሁለቱም የሚታረስ ነገር ነው። ስለዚህ ማንም በማንም ላይ ልዩ ጥቅም ማግኘት የለበትም እና ልዩ ጥቅም ማግኘት አለበት የሚባለው ነገር በጽኑ ማውገዝ ይጠበቅብናል። ሶስተኛ ጉዳይ ያው ገዢዎች ለፖለቲካ ጥቅማቸው በማሰብ በመረጫ የሚፈጥሩን ነገር ነው ህዝቡ ሲቀበል የነበረው። ህዝቡ የወሰነ ስላልሆነ የሚነገር ነገር ብቻ ብሎ መቀበልም አያስፈልግም። ምክንያቱም ስልጣን ለሚወጣው ህዝብን ለማገልገል እንጂ በህዝብ ላይ ለመገልገል አይደለም። ግን ገዢዎች እየተፈራረቁ እነሱ ለፖለቲካ ጥቅማቸው አስልተው የሚነግሩን ነገር ብቻ ሁሌ መቀበልም ተገቢ አይደለም። ለምሳሌ በቅርቡ የአድዋ ድል አክብረናል። የአድዋ ድል ጠላት ወራሪ መጣብን ብሎ ሄዶ ሲዋጋ እምቢ ብሎ ነው አይደለ? እምቢ ባይነት ወጥቶ ድል አድርጎ የመጣው። ስለዚህ ገዢዎችም የሚሰጡን ነገር እምቢ ማለት ይጠበቅብናል። የግድ በአድዋ ብቻ መወሰን የለበትም። አሁንም ገዢዎች እነሱ ቀምረው የሚያመጡትን ነገር ልስጣችሁ ሲሉ እምቢ ማለት ከህዝቡ ይጠበቃል። አዲስ አበባ ላይም እየተደረገ ነገር አይ ነው። ሌላው ያገባኛል ባይነት ደግሞ የግድ ያስፈልጋል። ምክንያቱም አሁን ከአምና ጀምሮ በአንጻራዊነት መጣ የሚባለው ለውጥ ብዙ ህዝብ በከፈለ ዋጋ ነው። ለከሌ ለከሌ የሚባል ነገር አይደለም። ስለዚህ ያገባኛል ያሉ ሰዎች በመንቀሳቀሳቸው ላይ ነገር ያመጣው ግን ለለውጥ የሚከፈለው ዋጋ ቁጥሩ አነስተኛ ስለሆነ ነው የለውጥ እንትኖች ረጅም ዓመታትን የቆዩበት። ስለዚህ በሀገራችሁ ጉዳይ ያገባችኋል፣ በአዲስ አበባ ጉዳይ ያገባናል ማለት ነው ያለባችሁ እንጂ ለጥቂት ሰዎች ብቻ የሚተው ጉዳይ አይደለም። ይሄ ድክመት አለ። ዛሬ እንዲህ ተሰብሶ መገናኘት ይቻል ይችላል። ከሆነ ጊዜ በኋላ ደግሞ ያን ሰሞን ወሬና ወረት ብቻ ሆኖ መቅረትም ስለሌለበት በሀገር ጉዳይ በከተማ ጉዳይ ያገባናል ብላችሁ ለመብታችሁ መታገል ከከተማው ነዋሪ የሚጠበቅ ጉዳይ ነው። በመጨረሻ ማንሳት የምፈልገው እኛና እነሱ የሚባል ነገር አለ። በተለይ እነዚህ የሴራ ፖለቲካን የተቀሩ ሰዎች ጠላት ካልፈጠሩ መኖር አይችልም። ስለዚህ እያጋጩ የአዲስ አበባ ከተማ ነዋሪንና የኦሮሚያ ክልል ህዝብ ለማጋጨት የሚያደርጉት ነገር አለ እና እዚህ ሴራ ውስጥ መግባትም አያስፈልግም። ሰዎች ኮንዶሚኒየም በጣ የደረሳቸውን ሰዎች በዱላ መቀማት አለበት ብለው ሲመጡ ይህ አግባብ አይደለም። ምክንያቱም ዱላ በዱላ መመለስ ይቻል ይሆናል፣ ግን ይሄ ለማናችንም የሚጠቅመን ነገር አይደለም። የሚደረጉ ነገሮችን በሰላማዊ መንገድ ህግን በተከተለ መንገድ ከከተማ ነዋሪ ማድረግ ይጠበቃል ብዬ አስባለሁ። መደራጀት ደግሞ ወሳኝነት ነገር አለው። ግን መደራጀት ግን በስሜት ላይ ብቻ የቆመ መሆን የለበትም። ምክንያቱም ዛሬ ቢሰራ ያው አንድ ስጋት አለኝ። ዛሬ ሰው እንዲተሳስቧል ደስ ይላል። ነገ ላይ ስንቱ ነው በዚህ ስሜት አሁን ዛሬ ደስ ብሎት
ፈንድሎ ለውጣው ሁሉ ነገ ላይ ምንድን ለረጅም አላማ ለሚደረግ ነገር ደግሞ ዝናት ይፈልጋል። ዛሬ ታይቶ ብቻ የሚጠፋ ወንም ይለበት ለዚህ ቁጥይነት ተከታታይ ነው ያስፈልጋል። እና ፈደራሉ ስሜት ላይ መቆም ግን ጥሩ አይደለም። በነገራት ሁሉ ነገር ለሚመጣ ነገር ደግሞ ጫዋው በሰላማዊ መንገድ መንዳት መሰስ ያስፈልጋል። በመጨረሻ ያው እስክንድር ንግግር ደለ ዲሞክራሲ ላይ ነው። አመሰግናለሁ። ደሪያስን አመሰግናለሁ።